አዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetotbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ነው። ዋና ዋና ዜና እነሆ። ብሔራዊ ባንክ ነገ ለዶላር ፈላጊ ባንኮች የውጭ ምንዛሪ ጨረታ እንደሚያካሄድ አስታወቀ። ባንኩ የገበያው ሁኔታ ሲፈቅድ በቀጣዮቹ ሳምንታት ተጨማሪ የውጭ ምንዛሪ ጨረታዎችን እንደሚያወጣ ገልጧል። ባንኩ ተጫራቾች ስንት የአሜሪካ ዶላር መግዛት እንደሚፈልጉና ለአንድ ዶላር በብር ምን ያህል እንደሚከፍሉ በጨረታ ሰነዳቸው ላይ መጥቀስ ይጠበቅባቸዋል ብሏል። የጨረታው አሸናፊዎች ባቀረቡት ዋጋ ዶላሩ እንደሚሸጥላቸውና ሆኖም ግን አንድ ባንክ ለጨረታ ከቀረበው አጠቃላይ የዶላር መጠን ከ20% በላይ መውሰድ እንደማይችል ባንኩ አስታውቋል። የኢትዮጵያ አየር መንገድ ብሔራዊ ባንክ የውጭ ምንዛሪ በገበያ እንዲመራ መወሰኑን ተከትሎ ግብይታቸው በዶላር በሆኑ ዓለም አቀፍና የሀገር ውስጥ በረራዎች የትኬት ዋጋ ላይ የተለየ ጭማሪ እንዳላደረገም አስታወቀም። አየር መንገዱ ሆኖም ዓለም አቀፍ ትኬቶች ኢትዮጵያ ውስጥ በብር ሲገዙ አሁን ባለው የዶላር ዋጋ መሰረት ጭማሪ ያሳያሉ ብሏል። በዓለም አቀፍ አሰራር ለዓለም አቀፍ ጉዞዎች የትኬት ዋጋ የሚተመነው በአሜሪካ ዶላር ወይም በተመሳሳይ ገንዘቦች ነው ያለው አየር መንገዱ፣ ሆኖም ከአውሮፕላኖች የግዢና የኪራይ ዋጋ፣ ጥገናና የመለዋወጫ ዋጋ መናር ሳቢያ ወደፊት በሀገር ውስጥ በረራም የትኬት ዋጋ ላይ መጠነኛ ማስተካከያ ሊኖር እንደሚችል ገልጿል። የኢሚግሬሽን እናም ዜግነት አገልግሎት ለሚሰጣቸው የፓስፖርት አገልግሎቶች ክፍያም ከፍተኛ የዋጋ ጭማሪ አድርጓል። አገልግሎቱ በዛሬው ዕለት እንደገለጸው አዲስ ፓስፖርት ለማውጣት በመደበኛ 5,000፣ በአምስት ቀን ለማውጣት 20,000 ብር ሲሆን በሁለት ቀናት አስቸኳይ ለማውጣት ደግሞ እስከ 25,000 ብር ድረስ የአገልግሎት ክፍያም ይጠይቃል። ለጠፋ ፓስፖርት በሁለት ቀን እርማት ለማድረግና የአገልግሎት ክፍያ ብቻም እስከ 40,500 ብር ድረስ እንደሚያስከፍል ገልጧል። የሩሲያን ሰንደቅ ዓላማ ያውለበለቡ ከ40 በላይ የናይጄሪያ ተቃዋሚ ሰልፈኞች መታሰራቸው ተሰማም። በመላው ናይጄሪያ ስድስተኛ ቀኑን በያዘው ሕዝባዊ ዓመፅ በጥቂቱ 7 ሰዎች ሲገደሉ 700 የሚደርሱ መታሰራቸው ታውቋል። ከታሰሩት መካከል የሩሲያን ሰንደቅ ዓላማ ያውለበለቡ 40 ሰልፈኞች እንደሚገኙበት ዘገቦች አመልክተዋል። የውጪ ሰንደቅ ዓላማ ማውለብለብ እንደ ሀገር ክህደት ይቆጠራል ብለዋል የሀገሪቱ ጦር አዛዥ ክርስቶፈር ሙሳ። በናይጄሪያ እየተባባሰ የመጣውን የኑሮ ውድነት በመቃወም አደባባይ ከወጡ ሰልፈኞች ጥቂቶቹ ለሩሲያ ፕሬዝዳንት ቭላድሚር ፑቲን መወድስ በማቅረብ እንዲያድኗቸው ወይም ነፃ እንዲያወጧቸው ሲማጸኑ ተሰምተዋል። በሕዝብ ብዛት ከአፍሪካ ቀዳሚ ሀገር ናይጄሪያ በታሪክ ታይቶ ባልታወቀ የኢኮኖሚ ቀውስ መመታቷም ይነገራል። አንድ ሊትር ቤንዚን ከዓመት በፊት ከነበረው 3 እጥፍ፣ የሀገሪቱ ዋነኛ ምግብ ሩዝ በ2 እጥፍ ጨምሯል ነው የሚባለው። የሀገሪቱ የዋጋ ግሽበት በ30%፣ የምግብ ሸቀጦች ዋጋም በ35% ሲያድግ፣ የመንግሥት ሠራተኛው ደሞዝ ግን ባለበት ቆሟል ይላሉ በርካታ ወገኖች። የእስራኤል ጦር አውሮፕላን በሊባኖስ ዋና ከተማ ዝቅ ብሎ መብረሩ ተሰማም። ከደቂቃዎች በፊት የወጡ ዘገቦች እንዳመለከቱት አንድ የእስራኤል የጦር አውሮፕላን በሊባኖስ ዋና ከተማ ዝቅ ብሎ ሲበር ታይቷል።
የሐማስ መሪና የህዝቦላህ ጦር አዛዥ በአንድ ቀን መገደላቸውን ተከትሎ ኢራን የበቀል እርምጃ ተወስዳለች በሚል የእስራኤልና የአሜሪካ ጦር በተጠንቀቅ መቆሙ ይነገራል። ኢራን በእስራኤል ላይ የበቀል እርምጃ ለመውሰድ ደግሞ ይዞታውን ሊባኖስ ባደረገው ሂዝቦላህ አማካኝነት ሊሆን እንደሚችል በመገመቱ እስራኤል ከሊባኖስ በሚያዋስናት ድንበር ሰፊ ወታደራዊ ዝግጅት ማድረጓ ታውቋል። በዚያው በደቡባዊ ሊባኖስ የሰፈረው የመንግስታቱ ድርጅት ሰላም አስከባሪ ሰራዊትም በአካባቢው ያለውን ሁኔታ በንቃት እየጠበቀ ነው ተብሏል። እስራኤልን ለማገዝ ተጨማሪ ጀቶችና ሚሳኤሎች ወደ መካከለኛው ምስራቅ የላከችው የአሜሪካ ፕሬዝዳንት ጆ ባይደን የጸጥታ ጉዳዮች ባለስልጣናትን ትላንት አነጋግረዋል። የመካከለኛውን ምስራቅ ውጥረት ለማርገብ እንዲያም ሲል ከኢራን የሚቃጡ ጥቃቶችን ለመከላከል ስላለው ዝግጅት ማብራሪያም ተደርጎላቸዋል ለፕሬዝዳንቱ። ለአሜሪካ ፕሬዝዳንታዊ ምርጫም ዲሞክራቶችን ወክለው የሚወዳደሩት ካማላ ሃሪስ ምክትል ፕሬዝዳንታቸውን ይፋ አደረጉ። በመጪው ዳር ምርጫም ካማላ ሃሪስ ካሸነፉ ምክትላቸው እንዲሆኑ የሚኒሶታውን ገዢ ቲም ዎልዝን መርጠዋል። የ60 ዓመቱ የቀድሞው የሁለተኛ ደረጃ ትምህርት ቤት መምህርና ያሁኑ የሚኒሶታ ግዛት አስተዳዳሪ ቲም ዎልዝ ከሃሪስ ጋር ለመነጋገር ወደ ፊላደልፊያ መሄዳቸው ታውቋል። ስፖርተኛም የጦር ሰራዊት አባል የነበሩ ባለፈው ዓመት በሚኒሶታ 75 በመቶ ለሚሆኑ የሥራ ዕድሎች የዲግሪ መስፈርት እንዲቀር የፈረሙ ስለመሆናቸው ይነገራል። ተግባራቸውን ሌሎች በርካታ ግዛቶችም ተቀባብለውታል። በሕፃናት ትምህርት ቤቶች የነፃ ምግብ ከማቅረብ ጀምሮ በርካታ በጎ ሥራዎች ማከናወናቸውን በመግለጽ ዎልዝ ለምክትል ፕሬዝዳንትነት በመታጨታቸው ሂላሪ ክሊንተንና ሌሎች ከፍተኛ ባለሥልጣናት ደስታቸውን ገልጸዋል። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራሶ ጭንቅላቶም ፈታ ዘና ይላልና ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ 3ኛ ፎቅ፣ ወይም በስልክ ቁጥር 0992199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና